ቤተሰብ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደተለመደው ለእናንተም ይሆኑ ለእናንተ መዝናኛም ይሆኑ ቪዲዮዎች ተሰብስበው መጥተዋል። ቪዲዮዎቹን እያያችሁ ዘና በሉ። ሌትስ ጎ ወደ ቪዲዮ። ሄሎ ሄሎ፣ የጠንቋይ ማን ያዟል ስልክ ነው? አስታወሱኝ አባብዬ። በእርሶ መጀን በእርሶ መጀን ውለው ግቡ ውለው ግቡ ውለው ግቡ ውለው ግቡ አባብዬ። በእርሶ መጀን በእርሶ መጀን አንኩት። እንዴ ተሳካ እኮ መድኃኒቱ። አዎ ልጅቷም እኮ እሺ አለችኝ። እርሜ ለእርሶ እርሜ ለእርሶ አባብዬ። አረ ልንጋባ ነው አሁን። እንዴ ቀን ቀን ቆርጠናል እኮ አባብዬ። አዎ አዎ። ዘፈን ዘፈን ልጋብዞት። ዘፈን ዘፈን አረ ዘፈን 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 አረ ለእርሶ አለ። የማን ይከፋ አገሩን በሙሉ በእናንተና ዘፈን እንዲህ ተጨናንቆ ቢያዙኝ ልቀቁኝ ግጥም ተሳልቆ ሲንግል እየሰማን ዋናው ተደብቆ ፋዘር ያረጋለች ህዝቡን ጉዳ ሰኘ ነጠላውን ለቆ እንግዲህ በጠንቋይ ማን ያዘዋል ፕራንክ ዘና እንዳላችሁ ተስፋ አረጋለሁ። የሚቀጥለው ምን እንደሚመስል ደግሞ ቪዲዮን ካየን በኋላ እንመሰክራለን። ወደ ቪዲዮ እንሂድ። አንድ ቀልድ ንገረኝና ካሳከኝ ይሄው 100 ዩሮ ሰጥሃለሁ። እሺ። አንድ ባላገር ነበርና አህያ ጠፍቶት እየፈለገ ወደ ከተማ ሄዳል። ከዛ ሲመሽበት የሆነ አልጋ ያዘ። ሲገባ አልጋ የለ ያምራል። ከዛ ይሄማ ለኔ አይደለም ብሎ አልጋ ሰርተኛል። ሰውየው ደግሞ አከራዩ ሲያየው ማንም የለም ሌላ ለጥንዶች አከራያቸው። ከዛ ገቡበትና ሻይዘር እያረጋት የኔ ውድ ምን ተሰማሽ ሲላት ደስ የሚል ስሜት አለችው። ከዛ ድጋሚ የኔ ውድ ምን ይታይሻል ሲላት ዓለምን በሙሉ ይታየኛል አለችው። ከዛ ባህር ሀገር ወጣና አህያ ይታይሻል አለችው። አረ እባካችሁ ወገን ይሳሰብ። እሺ እሺ፣ ተበላሽተናል ተበላሽተናል። አህያ ይታይሻል። ይሄ በጣም የሚደንቅ የሚገርም ቀልድ ነው የምር። እንግዲህ አስቡት ሁለት ጥንዶች ገብተው ከአልጋው ላይ ምን እንደሚያደርጉ ግምቱን ለእናንተ ትቻለሁ። ለማንኛውም ከተዝናናችሁበት እንቀጥል። ሄሎ ሄሎ፣ ጤና ይስጥልኝ። ይስጥልኝ። ከአጭበራሪ ባንክ ነው የምንደውልልዎት። አጭበርባሪ ባንክ? ኖ አጭበራሪ ባንክ። እሺ ምን ነበር? እንኳን ደስ አለዎት የ20 ሚሊዮን ብር ተሸላሚ ሆነዋል። ሄጄጄ አትይኝም። 20 ሚሊዮን የሚባል ብር አለ እንዴ? እየቀለዱ ነው? ቀልዱን የጀመርሽው አንቺ ነሽ። ኦኬ አይፈልጉም? ለምን አልፈልግም? ላኩልኛ ታዲያ ምን ችግር አለ? እሺ እንልክሎታለን፣ ችግር የለውም። መጀመሪያ ግን እሺ ባንክ አካውንት እንልክሎትና ከዚያስ? በምንልክሎት አካውንት 20 ሺህ ብር ያስገባሉ። በእውነት በይ እስኪ። እየቀለድኩ አይደለም። ታዲያ ምን ችግር አለው? ቆርጣችሁ ላኩልኛ። 20 ሚሊዮኑ ላይ ቁረጡና ቀሪውን ላኩልኝ። እንደዛ አይነት አሰራር የለም የኔ አባት። አይደል? አዎ ምንም ችግር የለውም እኮ አይስጉ። ልክ 20 ሺህ ብሩን ካስገቡልን በኋላ እሺ እንመልስልዎታለን። የበላሽ ይመለስ። አልገባኝም አልገባኝም። እድሜ ልክሽ ነው ይግባሽ። እየሰደቡኝ ነው? አይደለም ቅቤ ክብሮትን ይጠብቁ። ከግንድ ጋር ያጣብቅሽ። ኦኬ ካልፈለጉ ይቀራል፣ ግን እድሉ እንዳያመልጦት። ፈስሻ ምልጥሻ ቦቷ ነው ስምን መላክ ይወጣዋል አሉ አጭበርባሪ ባንክ። የማይለቅ ብጉንጅ ጣብሻቡ ምን አርግ ነው የምትይ? ምን አባሪ የምትቀባጥረው አንተ? አባዬ ሰላም ነው? ሰላምህን ሰላም ነው የታባ ሄደ? አረ ትገርማለ፣ አረ ትገርማላችሁ። የምር የምር በጣም በጣም አሁን አሁን ኢትዮጵያ ውስጥ ያሉ ወጣቶች የሚሰሩት ነገር እጅግ በጣም የሚያስደንቅ ነው። በእርግጠኝነት ይህን ቪዲዮ ተዝናንታችሁበታል ብዬ አስባለሁ። እስኪ የሚቀጥለውን እንመልከት። አቤት። ትኩስ ወሬ አለኝ። ወሬ አልፈልግም። ስለራችሁ እኮ ነው። ምንድን ነው? ወሬ አልፈልግም አላልሽኝም? ባለማስተዋል ነው። ኧረ እዚሁ በዚሁ መሸምጠጥ። አላህ ምስክሬ ነው። ጭራሽ ማልሽ። እንደውም አልነግርሽም። ጭንሽ ስር ገብቼ ነው የምቆነጠጥሽ። እሺ አታስፈራሪኝ። እራችሁ ከመቅዴ ጋር ጀምሮልሻል። ማናት መቅዴ? መቅዴ ነው ሌላኛው ስሟ ነው። ኦ ማይ ጋድ ሲገርም በጣም እንጂ ስሟን ቀይራ በድብቅ ስታገኘው ነበር። እቺ ቀይ ጀዝባ በቃ ታያቸው። አይደብርሽ? እኔ አይደብረኝም። ጎበዝ ግን እርግጠኛ ነሽ? ወላሂ በጣም ሹር። እራችሁ ፈጃችሁ።
ግን እንደምቀያየራችሁ ታውቃላችሁ? እናውቃለን በጣም ግን this much ቆይስ ካልሰን ሴት ይዟል 89 ምናምን ኧረ በለው በጣም ብዙ እኮ ነው ያልገባበት ሀገር እና ሱቅ የለም እስቲ ከሰማሽ አንድ ነገር በይው ኧረ አላም ፍራ በእናትራችሁ ዩቲ ጆበር ላይ ቆሟል እያሉ ነው እንትና ግባበሉት ጆና ነይለን ካፕቶስ ያጫውታይሽ ኧረ ዩቲ ደስ አይልም ከጆ ጋር አቁሙ ለምንድን ነው ማቆም እራችሁ ሲሳማ እንዳይደብረው ምን አገባኝ እንዳትጣሉ ስለምፈልግ እኮ ነው ለማንኛውም ለናዮም እንመለክታለሽ እንጃልኝ ናዮዬ የራችሁስ ሌላ ነው ምን ነው ልዩ ያልሱ ዘነኛው እህ ባለጌ እንግዲህ እንደተመለከታችሁ ቲክቶክ በጣም የብዙ ወጣቶችን ችሎታ ምን መስራት እንደሚችሉ ልጆቻችንን የሚያሳይ በጣም ጥሩ ፕላትፎርም ነው ለሚጠቀምበት በትክክል ማለት ነው በጣም ደስ ይላል እስኪ የሚቀጥለው እንስማ እኔ ምልህ ወንድ ልጅ ካደረገው በኋላ ባላደረኩት ወይም ምን ነው ትንሽ በዘገየው ብሎ የሚያስበው ነገር ምንድነው? ኦ ወንድ ልጅ ስልክ ከገዛ በኋላና ካገባ በኋላ ትንሽ ቆየው ብሎ ያስባል። ምክንያቱም ትንሽ ከቆየ የተሻለ ሞዴል ያገኛል። የወንድ ልጅ መልስ በዚህ አይነት መልኩ ከሆነ የሴቶችስ መልስ ምን ሊሆን ይችላል ብላችሁ ትገምታላችሁ? መልሱን ካወቃችሁት ኮሜንት ላይ አስቀምጡልኝ። ኒክኒክ ሸይጣን ይንቀንቀርሽ። እሺ እንድሪስዬ ወጄ ወጄ እንዴት ነክ? አም ፋይን ኤንድ ዩ? ደህና ነኝ አሶነክ ነው። ኒክኒክ ካምፓኒ ኒክኒክ ካምፓኒ እት ነው። ሱዳን ለምጣ ወንጂም ይሆን ታይም መጣፋ ጊዜ የለኝም። አረን ጊዜ የለኝም። ማንዶን ካውቀህ አራሳው ሞት ራሳን ኢንሻአላ አስተውስ ጆን ጋር ነበርኪ ትራንትና አልነበርኩም አስተውስ በደንብ ሴት ነው ወንድ ሴት ነኝ አአ ከበልለይ ሴት ነኝ ስለፊት ፈካ ምን ነው ወንድ አትወድም ወንድ ነኝ ከተኔ ይግባ ለምን አና ይወድም እሺ ምን እየሰራ ነው ቁጭ አልኳለው ካ አብሮክ ማን አለ ፋፉ ፊፊ ለማለት ነው ቆይ ግን ፊፊ ምን ነች ማንቸስተር አትዋሽ ወላይ ላዚም ደስሲ ምን አፈቅርሃለሁ የምን ፍቅር ፍቅር ነው አይ ላቭ ዩ አንተ ድንግል ነህ? ምን አይነት ጥያቄ ነው? ቆይሽ አንተ ነህ? አንድ ነፍሴ አንድ ህይወቴ ሲንግል ድንግል ነኝ። ኧረ ተው አታስቀኝ። ኪስ ኪስ ቢ የሚከሰክስ ይከስክስ። እዚህ ያለው ሁሉ ባለጌ ነው እንዴ? ሲጋር? ግድ ሸይጣን ይገርመምሽ እንጂ። ለማንኛውም ድስ የትም መቸኛለሁ ወዳሃለሁ። የኔ ቆንጆ ክላስ የምር ግን የሰው ልጅ ፍላጎትና የሰው ልጅ መውደድ እጅግ በጣም የተለያየ መሆኑን በዚህ ቪዲዮ ውስጥ መለከታላችሁ። እንድሪስ ጀበናውን ምን ያህል እንደሚወዳት አይታችኋል። በጣም ልጆኝ ትንሽ ቅማላም ነበርኩኝና እና አንዱን ቅማል ሁለት ሆነው እንዲህ ሳኩለት ሆነው ወደቁ። አንዱን ጧር እየገደልኩትና አንዱን እንዲህ ያሳዩ ምን ያህል ጨካኝ እንደሆንኩ ንገራቸው ብዬ ነቀፈ። አረፍልፍሉ አረፍልፍሉ አረትችላል የምር አንዱን ቅማል ገሉ አንዱን ቅማል ምን ያህል ጨካኝ እንደሆነ መልሶ ላከው። አረፍልፍሉ ትገርማለ። እንደዚህም ያለ ደግሞ አለ በቲክቶክ ላይ እንደዚህ ፎቶ በግርግዳን የሚስሙ ሴቶችም እንዳሉን እንዳትረሱ በዚህ አጋጣሚ። ለማንኛውም እስኪ የሚቀጥለው በጣም የሚያስገርም ቪዲዮ ነውና እሱን ተመልሰን እንመጣለን እሱን እንመልከት። አተቡቤ አተ አሬት ማዘር ይታለ መንሲ የምን መልስ? የእንጀራው መልስ ነው? እንጀራ እኮ አያምር ገብቷል መልስ ይሁን። አያምር አልከኝ? ብሬ ነበር። የአያምር ካላማናችን ምን እናሱ ጠይቁ። አይ ዶንት ጊቭ አ ሺት። ዋዋና አስቀይማለች በደስታ ነው ገባል። እኔ ጥፋተኛ አይደለሁም የኑሮ ውድነት ነው። እኔ ምን አደረኩኝ? የኑሮ ውድነት አልከኝ? ይሁን በእኛ ጊዜ ማለት ነው ሁለት ብር ይወጣና ከቤት 5 ኪሎ ስጋ ስምንት አባ ዳቦ በማር የተለወሰ ማለት ነው ይዛ ፈርኒቸር ላፕቶፕ አቶፕ አፓዘራ 5 አባ ሰንሴሽን እና 3 አባ አይፎን 14 ፕሮ ማክስ ይዤ ነበር ቤትም ገባው። ዘንድሮስ? ዘንድሮማ ልጄ ነገሩ እንደድሮ አይደለም። በየገበያ ማከሩ ማለት ነው ሴኩሪቲ ካሜራ አስገብቷል። አዘር ድነት እጅግ በጣም ግራ ያጋባቸው እናቶች እንግዲህ የሚሉትን ሰምታችኋል። የኑሮ ድነቱ በአሁን ሰዓት ሰውን ግራ ያጋብቶታል። መልስ አንጡ አታምጡ ግብ ግብ እየፈጠረ ነው በቤተሰብ መሃል። አንተ አራቹ የት ሆነክ ነው? ግራንድ ሮያል የሚባል ሆቴል አብሮክ ማን አለ? ናዩ ከኔው ጋር ምን ታረጋላችሁ? እንተኛለን። በቀን ምን ያስተኛችኋል? አይኔ ብዙ ጊዜ ማስበው ስተኛ ነው። እሺ ተኝታችሁስ? የቤት ታወቀ ነው ወስላታ ልጅቷማ ላንተ እዚህ አሽሽ ገዳም ይበል። ማን ነው? ሻንቆ ነው በጣም ታሟል። ነጥሽና ከነስ ገነጥለኝ
የመታው ምክንያት ደግሞ አንተ ነህ እንዴ? ምን ማለት ነው? ቺት አርጋበት ነው? ከማን ጋር? ምን እንደለወቀ ሆናለ? ከሰራተኛ ከነው ሚስት ጋር ነው? አንቺ የት ነበርሽ? ባልኖርስ ያንተ ስራ መች ጠፍቶኝ? ምንድነው ችግርሽ? ምንም ችግር የለብኝም። ጓደኛ ላይ ለምን ቺት አረከበት? ምን አባሽ አለባሽ አንቺ ጅል? ለሻንቁ የት እንዳለ ባልነግርልህ። እንደው ስሞትልሽ እንዴ መለማመጡ ነው የሚሻለው? ቆይ እንዴት እንዲል ታረክቻለሁ? ካላደረከኝ አለችና አደረኳለሁ። ባለጌ ነህ። የጓደኛህን እሰይ ነፈ እንኳን ነፈ። አንተና ዲመጂን ቢነገር አይገባ። ለማንኛውም ከሻንቁ ጋር አስታርቃችሁ መች ትመጣለህ? ኧረ አሁን ራሱ ከፈለግሽ እመጣለሁ። ትችላለህ? እንዳለ ቆርጣችሁ ብዬ እኮ ነው። ጨረስኩ። ከመቼው? አንዳንዴ ብዙ ሰዓት መቆየት አይደለም ዋናው። ያንተ ሳይጣል ነው። ምን ነው? ምን ሆንክ? አቃጠለኝ። ምንድን ነው ያቃጠለክ? ዝነኛውን እያቃጠለኝ ነው። በል እንደገባህበት። በጣም በጣም ደስ የሚል ስራ ነው። እውነት ለመናገር እጅግ በጣም እንደተዝናናችሁበት ተስፋ አረጋለሁ። ብዙ የሚያዝናኑ ነገሮች በዚህ ቪዲዮ ውስጥ ታገኛላችሁ። ከተዝናናችሁ ላይክ አድርጉት። እንቀጥል። ኪስ ነዋ ካሜራ ሲጋለና የሆነ ጥያቄ ልጠይቅሽ። ተነሽ። ከመለሽልኝ እሸልምሻለሁ። ቀላል ከሆነ እሺ። እሺ፣ የፈለግሽውን የእንስሳ ድምፅ አስመስል። የፈለግሽውን ማለት ነው። እሺ፣ የበግ እስቲ። የበግ እስቲ። እንበ ድገሚ እስቲ። እንበ እንበ። አንቺ በጣም ጎበዝ አይደለሽ? እንደ እግዚአብሔር አሸንፈሻል የምር። እሺ፣ ሽልማት ጋጠ ጋጠ አድርጊያት። እቺ ጋጠ። አረ አንተስ ከፋ! አረ ከፋ! አረ ከፋ! ጋጥ ጋጥ አድርጊው። አረ በጣም የሚገርም የሚገርም ነገር ነው የምትመለከቱት። የምር በጣም በጣም ያስቃሉ። አረ ተው ተው። እንደዚህ ደግሞ ሙሽሮች እንደዚህ ሲያፍሩ አይታችሁ ታውቃላችሁ? የምር አረ በስመ አብ። እንቀጥል። ለማንኛውም ከባድ ውሸት ከነገርከኝ እሸልማለሁ። ከባድ ውሸት፣ ከባድ ውሸት። አላረም አሽረ ከባድ ውሸት ብቻ ሳይሆን የከባድም ከባድ ነው። የምር በጣም የገረመኝ ከምን እንዴት አድርጎ አሰበው። እውነት ቁሚ፣ ቦርሳሽን ቁጭ አድርጊ፣ ቁጭ። እጅሽን ከፍ አድርጊ፣ አሁን እጅሽን ወደ ላይ ከፍ አድርጊ፣ ከፍ። ቀስ ብለሽ ዙሪ፣ አሁን ቀስ ብለሽ ዙሪ፣ ዙሪን ቀስ ብለሽ። እንዲህ ያለ ገጠመኝ ያጋጠማችሁ ሰዎች ካላችሁ ኮሜንት ላይ አሳውቁን። የምር እንደዚህ ያለ ገጠመኝ በእርግጠኝነት ስላለ ነው ይሄን ቪዲዮ የሰሩት ብዬ አስባለሁ። በጣም ይገርማል። የምር ግን ሰው ልጅ ሲደነግጥ ምን ያህል ሊሮጥ እንደሚችል እንዴት እንደሚሮጥ አይታችኋል። እቃውን ሁላ ጥሎት እንዴት እንደሮጠ ልጁ። በስመ አብ ፈጣሪ ሆይ! ኧረ ተው ግን ተው፣ ሰዎች ይጎዳሉ። ተው እንደዚህ ያለ ፕራንክ። I don't want peace. I want problems always. God up. በእርግጠኝነት ይሄ ልጅ የጠበቀው ይሄን እንዳልሆነ ያስታውቃል። ይሄን የጠበቀ ሰው ነበረ። ቹሪ በመከራን የገባሁት በና መንሱሬ፣ መንሱሬ እኔ አባት በና ጤነኛ ሰው ነኝ። በእናት እርቦኝ ነው። እንዴት መጣ እዚህ? እናት በእናት እርቦኝ ነው። እንዴት መጣ? እንዴት ገባ እዚህ ውስጥ? መንሱሬ በመከራን የገባሁት በእናት። እንዴት ሊያሳልፉ ቻሉ? ተው መንሱሬ፣ ይመጣሉ። በእናት እርቦኛል። በእናት እሺ፣ ምግብም ካለ ምንም ነገር ካለ በእናት። አመሰግናለሁ መንሱሬ። መቼም የማይሰራ ነገር የማይታይ ነገር የለም። የታዘባችሁትንና ያያችሁትን ነገር ኮሜንት አድርጉኝ። የምን አባ ጥያቄ ነው? አንተ እከካም ጀዝባ ሳስተብር አትከታተልም? እንቁልጥያም ዳስተራናት ቦየፊኛ ማደር እንቁልጥ ወሸላ ስድቡ ምን አመጣው ታዲያ? ቲቸርዬ፣ እኔም ጥያቄ አለኝ። ሄሩትዬ፣ የኔ ቆንጆ፣ የኔ የጎጃም ጣት ማማር፣ አረ ምኑ ሰጠሽ? እንዲሁም ጣት ማነሽ የኔ አለ ምማራለሽ? አረ ምኑ ሰጠሽ? ጠይቂ ሄሩትዬ፣ ጠይቂ። በጣም በጣም የሚገራርም ነገር ነው የምንሰማው። እጅግ በጣም ብዙ ነገርን የያዘ ቪዲዮ ነው። እስኪ ሄል ጋብዛችሁ
በጣም የሚገርመኝ ነገር የሰው ልጅ በየቤቱ ምን ያደረገ እንደሚኖር ይሄ ቲክቶክ እንዴት አርጎ እንደሚያሳየን እኔ በጣም ነው የተደነኩት። እጅግ በጣም ነው ምዝናናውና በጣም የሚገራርም ነገር ነው። እንግዲህ ዛሬ የመጣላችሁ በርግጠኝነት ተዝናንታችኋል ብዬ አስባለሁ። እስኪ የቀሩትን እንያቸው። Oh my god, I hope it's gonna make your evening funny like mine. Why is it so funny? I don't know, but I can't watch it. Oh my god, look at it. እኔ ሆዴ ሊቆስል ነው። ይሄ ቪዲዮ ማየት አልቻልኩም እውነት ለመናገር እና በጣም የሚገርም ነው። በቃ የሰው ልጅ ሚዘውን ሲያጣ ምን አይነት አክሽን እንደሚወስድ በቃ ግራ ነው ያጋባቸው እና በእርግጠኝነት ተገርማችሁበታል ብዬ አስባለሁ። እስኪ የመጨረሻውን እንየው። Don't move your head. እንግዲህ ውድ የጎልደን ቲዩብ ቤተሰቦች እንደዚህ ህፃን እንደሳቃችሁ እንደተደሰታችሁ ደስ የሚል ጊዜ እንደነበራችሁ ተስፋ አረጋለሁ። ቪዲዮን ከወደዳችሁት ላይክ ማድረጋችሁን እንዳረሱ፣ እንዲሁም ቻናሉን ሰብስክራይብ ያላደረጋችሁ ቻናሉን ሰብስክራይብ በማድረግ የምሰራቸው ቪዲዮ ቶሎ እንዲደርሳችሁ የኖቲፊኬሽን በተኗን ኦን አድርጓት። እስከሚቀጥለው ድረስ በያላችሁበት ፒስ ሲንካ